ለበርካታ ዘመናት እጅ ሰጥታ የማታውቀው ኢትዮጵያ ሉዓላዊነቷን ለመገዳደር የተነሳን ኃይል ለዘመናት አሳፍራ ልካለች። በአሁኑ ወቅት አሸባሪው ትነግ በከፈተው ግልጽ ጦርነት ከሽብር ቡድኑ ጎን ቆመው ሀገር እንድትፈራርስ ሀሳብ ያላቸው የውጭ ኃይላት ሴራቸው ከአሸባሪው ጋር እንደሚቀበር ምሁራን ይናገራሉ። አፍሪካ ቀንድ አካባቢ ምንድነው ያደርግ የነበረ? የታዘዘውን ይሰራ የነበረ። ስለዚህ ያ በመሆኑ እንግዲህ አሁን ያለውን ሁኔታ ከህወሓት ጋርም አያይዘው የህወሓትን የሚያቀነቅነውን እነሱም እየተቀበሉ እንደ ገደል ማሚቶ ማቀንቀን፣ በህወሓት ምክንያት ደግሞ የሚመጣውን ሰቆቃ አይተው እንዳላዩ እያደረጉ ያሉ አሉ። እነሱ እንግዲህ ውሎ አድሮ እንትን የሚሸነፉ ይሆናል። እኔ የውጭ ዓለም የሚፈራን አውሮፓኖቹ አሜሪካኖቹ የሚፈሩት በዚህ ቀጠና ትልቅ ኃይል እየሆንን ነው። በተለይ ከኤሪትሪያ ጋር አንድ ጋር የሆንን በተለይ ከደቡብ ሱዳን ጋር አንድ ጋር በምንሆንበት ጊዜ የዚህ ቀጠና ጌታዎች እኛን ያውቁታል። አሁን ከኤሪትሪያ ጋር ባለን ግንኙነት ወደ ቀይ ባህርም እየገባን ነው። ይህን ያልወደዱትም ለምን? በጣም ተንሰራፍተው ተኝተው ያዘዙትን የሚያደርግ መንግስት ነበራቸው 27 ዓመት። ምሁራኑ ከለውጥ በኋላ የተስተዋሉ መልካም አጋጣሚዎችና ተግዳሮቶች ላይ አስተያየት ሰጥተዋል። ለምዕራብ ዓለሙ ኖ የሚል ቃል ይዞ መጥተዋል፣ ኢንትሮዲውስ አድርጓል። በኢትዮጵያ ፎሬን ፖሊሲ በቅርብ የዛሬ በአንድ 20 ዓመት 24 25 ዓመት ኖ የሚባል ሰምተን አናውቅም ነበር። ሶ በዚህ ዋናውንም የብልጽግናውን አለቃም ማመስገን እፈልጋለሁ። የኢትዮጵያ መፈታት ብዬ ነው የምወስደው እኔ። ኢትዮጵያ በሰንሰለት ታስራ ነበር። ያ መታሰር ምንድን ነው? ፖለቲከኛውም ታስሯል፣ ኢኮኖሚው ታስሯል፣ ማህበረሰቡ ታስሯል፣ ስነልቦናው ታስሯል። እና ከመጋቢት ጀምሮ የመጣው ለውጥ አሳሪውንም ራሱን ነው የፈታው፣ ህወሓትን ግን አልፈለገውም። መፈታቱንም አላወቀውም፣ ሊገነዘበውም አይችልም። እና ትልቁ ተግዳሮት ከዛ የመጣ ነው። ያንን ማስቀጠል አለብኝ የሚለው አካል አንደኛ ግጭቶችን በየቦታው ላይ እንዲከሰቱ ማድረግ፣ ሁለተኛ ወትሮ የለመደውን የተንኮል ሴራና ህዝብ የመለያየት ስራ በየቦታው የመስራት፣ ይሄን ለውጥ አንግቦ የመጣን መንግስት ደግሞ መገዳደርና ቢቻለው ደግሞ ለማጥፋት ብዙ ሙከራዎች ተደርገዋል። ፖለቲከኞች ሀገርን ለመታደግ ያደረጉት ርብርብ የሚበረታታና የፖለቲካ ምህዳሩን የቀየረ ስለመሆኑም ማሳያ ነው ብለዋል ምሁራኑ። የፖለቲካ አቋምህን ወደ ጎን ትተህ ማለት ነው በሀገር ጉዳይ ላይ አንድ መሆን መቻል፣ ይሄ ትልቅ መርታ ነው በኢትዮጵያ የፖለቲካ ታሪክ እና ብዙዎቹ ምስጋና የሚገባቸው ናቸው። ምክንያቱም ነገ እነሱ ቢያሸንፉም እኮ የሚያስተዳድሩት ይሄ እሱን ሀገር ነው፣ ሌላውን ሀገር አይደለም። ተቃዋሚ ፓርቲ እንደዚህ አገራዊ የሆነ ጥሪ ላይ አብሮ ተሰብስቦ ያለበት ነው። ይሄ በጎ ነው። ነገ ግን ይህ ነገር ካለቀ በኋላ ያው ተቃዋሚነታቸውን፣ ተፎካካሪነታቸውን፣ ኦልተርናቲቭ የተለያየ ሀሳብ ለኢትዮጵያ ሕዝብ ማቅረባቸውን መቀጠል አለባቸው። ጊዜው አንድነት የጠነከረበት ህብረ ብሔራዊነት የበረታበት እንደሆነ ያነሱት ምሁራኑ ሕዝቡ አንድነቱንና ህብረቱን አጠናክሮ በመቀጠል ኢትዮጵያ የገጠማትን ችግር መፍታት እንደሚኖርበት አስታውቀዋል።